እና ፈርስት ኪስ ለማግኘት ጓጉቼ በጉጉት ማለት ነበርና ረጅም ነው ያምር ደስ ያልኩኝ ሳበኝ ደሞ ቻፈው ቤተክርስቲያን አረብስማ ፀሐይ ሪሊስቲክስ መስለኛል ደንግጬ ነበር የመጀመሪያ ጊዜ ሳም ጂን ያላበይ ነበር ሞቆይ ነበር እዛ ጋ ኤ ምናምን ነገር ተብዬ ዞር ነገር ስል ነው በስንት ዓመትሽ የምትሞች ይመስልሻል ስማ በስንት ዓመቴ 80ዎቹ አካባቢ 80 እስከ 85 ከዛ በላይ ላይክ ጃጅ ቼ ይመኖር አልፈልግም 68 ምናምን በቂ ነው 80 ከዚህ በኋላ ያለው እሱ ስለሆነ ፈጣሪ እንደፈቀደ ለመጀመሪያ ጊዜ የተሳምሽበት ቦታ የት ነበር? ምን አይነት ስሜት ፈጠረብሽ? እንደተሳምኩት ያው ወክ ያደረግን ነው። እና አሳየውን ድንገት ስለነበር በጣም ደንግጬ ነበርና ያልጠበቅኩትም ሰው ስለነበረ በጣም ደንግጬ ነበር። እና ፒያሳ አካባቢ ነው ወክ ያደረግን ብቻ። ወይ ለመጀመሪያ ጊዜ የተሳምኩበት ቦታ ሲኒማ ውስጥ ነው። እና ፈርስት ኪስ ለማግኘት ጓጉቼ በጉጉት ነበርና የስበይ ፈጠረብኝ ስሜት አሪፍ ነበር እና ላይክ ልጅቷ የማልችል ምናምን መስሏት በቃ ላይክ እንትን ነው ማለትችን አልፈልግም ማለት ከቀለሰች በኋላ እና አሪፍ ነበር ስሜቱ ያ ምን አይነት ስሜት ፈጠረብሽ አንተ ስሜት ስለማላቅ ምንም አይነት ስሜት አልፈጠረብኝም ለመጀመሪያ ጊዜ የተሳብክበት ቦታ የት ነበር ምን አይነት ስሜት ፈጠረብህ ማለት ረጅም ጊዜ ነው አላስተውስም በርግጠኝነት አይስኩል ማን ይያለው ሊሆን ይችላል ያ ማለት የቤት ልጅ ነበርኩ ስቲል ነው አክቹሊ የቤት ልጅ ነኝ ግን የት ሊሆን ይችላል ቤተክርስቲያን አረብስማ ሜቢ ትምህርት ቤት ነው ሊሆን ይችላል ትምህርት ቤት አክቹሊ በያሰባለሁ መሰለኝ እና ደሙ ትምህርት ቤታችን ያለ ዛፍ ይበዛበት ነበር so most probably ዛፍ ስር ምናምን ከሆነ ምንም ድንጋጤ የጠበቅኩት ሰው ከጠበቅኩት ሰው ስላልነበረ እና የሆነ እንደዚህ አይነት ሪሌሽንሺፕ ስላልነበረን ከልጁ ጋር በጣም ነው የደነገጥኩት አላቀርኩበትም ጎትቶን ይሳበኝ ረጅም ነው ያምር ደስ ያልኩኝ ይሳበኝ ደግሞ ቻፈውት ለመጀመሪያ ጊዜ ተሳምሽበት ቦታ የት ነበር ምን አይነት ስሜት ፈጠረብሽ ይሄ ማለት 4 ኪሎ ጋር just solving የሆነ ብቻ ሲኒማ ነበር ብቻ እዛ ነው አማርኛ ፌስ 8 ሰዓት ያ ብቻ ደንግጬ ነበር የመጀመሪያ ጊዜ ሳም ጂን ያላበይ ነበር ሞቆይ ነበር እና ምንም አይደል ያን ያህል ደስ ነበር አስጠላ ነበር ለመጀመሪያ ጊዜ የተሳምክበት ቦታ የት ነው ያለ ማስተውስ ትንሽ ከባድ ነው ግን ሰፈር ሰው ሸኘኝና ሰፈር በቃ ቻው ምናምን ነገር ብሎ እዛ ጋ ኤ ምናምን ነገር ተብዬ ዞር ነገር ስል ነው የተሰጠኝ ማለት ነው እና እንደዛ ነበር ምን አይነት ስሜት ፈጠረብ ብዙ ለእንደዚህ አይነት ነገር መመኝ አይነት ሰው ስላልነበረ ምንም ነገር አልተሰማኝም ከድንጋጤ ፍቅር ማለት ነው ለመጀመሪያ ጊዜ ተሳምሽበት ቦታ የት ነበር? ምን አይነት ስሜት ፈጠረብሽ? ከባድ ነው። ለመጀመሪያ ጊዜ ተሳምኩበት ቦታ ከዛ ምን ፈጥ ነበርና ላይክ ፀሐይ ሪሊስቲክስ ይመስለኛል። እና ስሜቱ ያው እንደመጀመሪያ ደሞ ነው መጣም ያው በጣም ነርቨስ ነበርኩኝ ነው ነገርኛ። ያው በጊዜው አስናና ነበር ስሜቱ ማለት ነው። ምን አይነት ስሜት ፈጠረብህ? አረ ከባድ ነው ማለት ለነገሩ የከንፈር ነው የተጠየቁት ሰው አሪፍ ስሜት ነበር እውነት ለመናገር በስንት ዓመት የምትሞት ይመስላል ያው እድሜ እንግዲህ የሚሰጠው ፈጣሪ ነው ግን ደስ የሚለኝ ነገር ቤተሰቦቼን በአካባቢ ያሉትን ሰዎች አስደስቼ በስሜ ደግሞ የሆነ ወይ መንገድ ወይ አደባባይ ነገር አሰይሜ የዛን ሰዓት ሞት ደስ ይለኛል
በምን አይነት አጋጣሚ ብትሞት ደስ ይላል? ምንም ሳልታመም ምንም ሳልል ማታ ተኝቼ ጧት ስነሳ እዛው እንደዛ። ሰማኒያ እና በምን አይነት አጋጣሚ ብትሞች ደስ ይላል? ያው ሳልሰቃይ በተኛሁበት ይሻላል። ያው ሰው ሳላስቸግር ምናምን በስንት አመቴ? 80ዎቹ አካባቢ 80 እስከ 85 ከዛ በላይ ላይክ ጃጅ ቼ ይሆናል አልፈልግም። ላይክ ከባድ እና በምን አይነት አጋጣሚ ቢለው አደጋ ምናምን አልፈልግም። ላይክ ይሆናል ናቹራል በሆነ መንገድ በቃ ጨርሼ በቃ ላይክ እዛው በተኛሁበት በሰናበት ደስ ይለኝ። እንደዛ ቢሆን ደስ ይለኛል። በስንት አመትሽ የምትሞች ይመስልሻል? ስማ አላቅም በስንት አመቴ እንደምሞት ማለት ነው ለተመናገር ግን በምን አይነት አጋጣሚ ትሞች ደስ ይልሻል? ያው በቃ ይሆናላ ቤተሰቦቼ የሚኮሩብኝ አይነት ልጅ ሆኜ ብሞት ደስ ይለኛል። የሆነ ኡልቲሜት ጎሌ እስካሁን ድረስ ቤተሰቦቼ ማስደሰት ብቻ ስለሆነ ማለት ነው። በስንት አመትሽ ምትሞች ይመስልሻል? በምን አይነት አጋጣሚ ትሞች ደስ ይልሻል? 68 ማለት በቂ ነው። በአደጋ ምናምን መሞት አልፈልግም። በምን የሶስት ቀን በሽታ ይሆናል ሳልዝረከረክ ብሞት ደስ ይለኛል። በስንት አመትሽ የምትሞች ይመስልሻል? በጣም ሳላረጅ መሞት ነው ፈልጎ በቃ ሰው ሳላስቸግር ምናምን ነገር ግን 65 ምናምን አካባቢ ደስ ይለኛል። በምን አይነት አጋጣሚ ብትሞች ደስ ይልሻል? እሱ ደግሞ ታመሜ ሰው አውቁት ማለት በቃ ታመሜ እንድሞት ነው ፈልገው። በስንት አመትህ የምትሞት ይመስልሃል? ፈጣሪ እንደፈቀደ ማለት እስከ ዛሬ ኖር ያለው አንዴ ሰው ከዚህ በኋላም ያለው እሱ ስለሆነ ፈጣሪ እንደፈቀደ። በምን አይነት አጋጣሚ ብትሞት ደስ ይላል? ማለት ሞትም ማሰብ ከባድ ቢሆንም ግን ያሰብኳቸው ነገሮች እንዳለ አሳክቼ በእኔ ምክንያት ሌላው አዝኖ ወይም ተጎርቶ ከመሆን ላይክ በሚያስማማና በሚገባኝ ሰዓት መሞት አለበት ታውዱ በሚገባው ሰዓት ቢሆን ደስ ይለኛል። ምክንያቱም በእኔ ምክንያት ሌላውም እንዲጎዳ ስለማልፈልግ ማለት ነው። ረጅም አመት ነው ደስ ይለኛል። ለምሳሌ ከ80 በላይ እና አጋጣሚው ደግሞ ባልሰቃይ ሳልታመም ዝም ብዬ ብቀጥል እዛው ብሞት ደስ ይለኛል። ለመጀመሪያ ጊዜ ተሳምክበት ቦታ የት ነበር? ምን አይነት ስሜት ፈጠረብህ?